በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱር። ወደ ፈተና እንዳትገቡ ትጉና ጸልዩ። የማቴዎስ ወንጌል ምዕራፍ 26 ቁጥር 41 ተግተን እንጸልይ ወደ ፈተና እንዳንገባ፣ በሕይወታችን በመንደራችን እግዚአብሔር ይግባ። በአባታችን ፊት በጸሎት ወድቀን ኃይል እንታጠቅ፣ በጸጋ እንድኖር የሚቃወመን ጠላት የሚድቀቅ። በጦር ሰፈር ነን ያጠላታችን ልጊዮን ታጥቋል። መሳሪያ ሳኒዝ የወጣነውን ስንቶቹን ጥሏል። ዘይት አልቆብን የመቅረዛችን መብራት ደብዝዟል። ብርሃኑን ትለን የጠላት ምሽግ በምን ይታያል? ተግተን እንጸልይ ወደ ፈተና እንዳንገባ፣ በሕይወታችን በመንደራችን እግዚአብሔር ይግባ። በአባታችን ፊት በጸሎት ወድቀን ኃይል እንታጠቅ፣ በጸጋ እንድኖር የሚቃወመን ጠላት የሚድቀቅ። ያዘነብላል ጆሮን ወደኛ ጠላት ይመታል፣ ወጥመዱን ሰብሮ ያመንበትን ያሻግረናል። ያሰማራናል በለምለሙ መስክ በተስፋ ሞልቶ፣ ማናፍሮ ያውቃል የእግዚአብሔርን ስሙን ጠርቶ። ተግተን እንጸልይ ወደ ፈተና እንዳንገባ፣ በሕይወታችን በመንደራችን እግዚአብሔር ይግባ። በአባታችን ፊት በጸሎት ወድቀን ኃይል እንታጠቅ፣ በጸጋ እንድኖር የሚቃወመን ጠላት የሚድቀቅ። የክብር ዘይት በቆሰለው ሰው ቀድተው የሚያፈሱት፣ መድኃኒት ነው ለዓለም ሁሉ ዲናር ማይከፍሉት። የፍቅር አባት ደጁን ስንመታ ይከፍትልናል፣ መሻታችንን እየፈጸመ ይባርከናል። ተግተን እንጸልይ ወደ ፈተና እንዳንገባ፣ በሕይወታችን በመንደራችን እግዚአብሔር ይግባ። በአባታችን ፊት በጸሎት ወድቀን ኃይል እንታጠቅ፣ ይህን ጸጋ እንድኖር የሚቃወመን ጠላት የሚድቀቅ።